አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውድ የተከበራችሁ ቤተሰቦቼ? እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ። ሀገራችን ኢትዮጵያንም እንግዲህ አላህ ሰላሟን ያምጣላት እያልኩኝ ዛሬ አንድ አፕሊኬሽን እየላችሁ መጥቻለሁ። ያው ይሄ በጣም ብዙ አፕሊኬሽኖች አሉ። በተለይ ዘይን ሞባይሌ የሚሰሩ ለሰዋ እንኳ ብዙ አስቸጋሪ ነው። ለሰዋ የሚሰሩ አሉ። ቢዲ ብሎ ካፒታል ሊተር ብጽፉ የሚሰራ አለ። እንዲሁም ደግሞ ዲቦራ ነው እንደዚሁ የሚል አለ። ዙሮ የሰዋ ይሄን ያክል በጣም ያታግላል። ማጥፋት ማብራት በጣም ብዙ ትግል ይኖረዋል እና የሰዋ እንኳ ይሄን ያክል መብሱጥ አልሆንበትም። አንዳንድ ነው የሚሰራው ሰዋ ማለት ነው። ግን ይሄ ዘይን ለዘይን ይሄ በጣም ምርጥ ነው። ለዘይን በጣም ምርጥ ነው። ወሳኝ የሆነ አፕሊኬሽን ነው እና አፕሊኬሽኑን የምናገኘው ፕሊስቶር ውስጥ ብንገባ ፕሊስቶር ውስጥ እናገኘዋለን ማለት ነው። እና አፕሊኬሽኑ ፕሊስቶር ውስጥ ገብተን በቀጥታ ጽፈን እናወርደዋለን። ለዘይን በጣም ምርጥ ነው። ለዘይን በጣም አሪፍ ነው፣ ይሰራል ማለት ነው። እንግዲህ እንደምታዩት ሸበካ የለኝም እኔ ደግሞ እንዳያሳፍረኝና አልወርድም እንዳይል እንጂ ማለት ነው። እንደምታዩት የብዙ ጋር ሸበካ የለኝም። ይሄ በርቷል እንጂ ሸበካ የለኝም። ይህ ባጠፋው ምንም ሸበካ የለኝም ማለት ነው። ዋይፋይ ነው የምጠቀመው። ዋይፋው ባበራ ወይ ብዙ ጋር ዋይፋው ሲያት ዋይፋዋ አሁን ባበራት ትመጣለች። ዋይፋዋ ማለት ነው። ያው ዋይፋዋ የችሁት ያው ዋይፋው ላብረው ናጥፋው። አሁን ዋይፋው ናጥፍቸዋለሁ። ከዛም ወደ አፕሊኬሽኑ እንሄዳለን። አፕሊኬሽኑ ይቺ አፕሊኬሽን ያትቺ ጂፒ የምትለዋ ይቺ ጂፒ ቱናል ቪፒን የምትለው አይቼ እራሱ በጣም ምርጥ አፕሊኬሽን ናት። ግን ኮድ ነው። ኮድ እንደ ድል ሆኖ ኢሜይል ካላችሁ በዛ እንደ ድል ሊሰራ ይችላል። እንደ ድል ነው እንጂ አይሰራም። በኢሜይል ናትች። አሁን የምናወርዳትችን ዩቲ ኤልፒ ፕሮ የሚለውን ነው። ኦኬ ላታለሁ። እንደዚህ ማስታወቂያ ይመጣባችኋል። ማስታወቂያ ሲመጣ ኤክስ ብላችሁ ያው ትመለሳላችሁ ማለት ነው። ስለዚህ አሁን እንግዲህ በዚህ መልኩ ነው የመጣልኝ ማለት ነው። በዚህ መልኩ መጥቷል። እንደምታዩት ይሄ ነው አፕሊኬሽኑ። አሁን አጥፍቼዋለሁ ማለት ነው። ስለዚህ እዚሽ ጋር እንዴ ይነካዋለሁ። ዳታ እንደበራ ነው። ኤንድ እያለ ነው። እስኪ እዚህ ጋር ልግባና ቁጥር ልቀይርለት ማለት ነው። ከዛ እስኪ እዚህ ጋር አድርግለት። ከዛ ልሂድና ከፈተ ይታያችኋል። ይኸው ያው እዚህ ጋም እየቆጠረ ነው፣ እዚህ ጋም እየቆጠረ ነው። ይሄ ኬቢ የሆነው ኤምቢ ሲሆን በጣም ምርጥ ሆኖ ይሰራ ማለት። እንደምታዩት ቁጥር እዚህ ጋር እየቀያየራችሁ እንዴት እንደማወርዱ ያሳያችኋል። እንደዛ እያደረጋችሁ ትጠቀማላችሁ ማለት ነው። አሁን እንግዲህ ከፈተልኝ። እስኪ አሁን ፕሊስቶር ውስጥ ልግባ። ፕሊስቶር ውስጥ ይኸው እንግዲህ እንደምታዩት ቆይ ልመለስና ወደ ኋላ እዚጋ ሰርች ቦታው ላይ ያው እዚጋ ምን ብላችሁ ትጽፋላችሁ? ካፒታል ሌተር ማለት ነው። ዩ አሁንም ቲ ከዛ ዶት ቱሉና ካፒታል ሌተር ኤል
ከዛ ኦ ኦ ፒ አሁንም ዶትሩና ፒ ኦ ፕሮ ማለት ነው። ፕሮ ብላችሁ ትጽፋላችሁ፣ ፕሮ ፒ አር ኦ ብላችሁ ትጽፋላችሁ። ይሄው እዚህ ጋር ይመጣል። ይሄው እንደምታዩት ይቻት ይው ይችናት ማለት ነው። ይችን አንድ ጊዜ ነካረጋለሁ። ይሄው እንደምታዩት ለእኔ ስለዋረርኩት በዚህ መልክ ነው የሚወርደው። ለእናንተ ግን ያው ኦፕን ነው የሚለው። ለእናንተ እዚህ ጋር ኢንስታል ብሎ ቆጥሮ ወርደ ማን ይሄን ኦኬ ለዋለሁ። ይሄን ኦኬ ካልኩ በኋላ ያው እንግዲህ ከመጀመሪያው ሰከፍተው አይታችኋል። አሁን ዋይፋይን አጥፍቼ ለእናንተ ለማሳመን ነው፣ ወላሂ ለእናንተ እንዲታምኑ ነው። እንግዲህ ሰርች አድርጌ ነው የመጣሁት። ይኸው እንደምታዩት ዋይፋይ የለም፣ በቁልፏ በዚሽ ነው የምጠቀመው። ከዛም በኋላ ይሄው እንደምታዩት እየቆጠረ ነው። ይኸው ወላሂ ምርጥ አፕሊኬሽን ነው፣ እየሰራ ነው ማለት ነው። ውሸት አይደለም፣ ምክንያቱም እያሳየኋችሁ ነው ያለሁት እና ዋይፋይ ነው የምጠቀመው። ዲያታ አንድ ነገር የለኝም፣ ወላሂ በጣም ምርጥ ነው። ከዛም በኋላ እዚሽ ጋር ጀርመን ያለውን ይኸው ጀርመን ዋን ታደርጋላችሁ። እዚህ ጋር ደግሞ እንግዲህ እስኪ አሁንም ላጥፋውና ስለዋረርኩኝ እስኪ ላጥፋውና እንጀርበው አብረን እንየው። አጠፋሁት፣ አሁን አጥፍቼዋለሁ። ይኸው እንደምታዩት እዚህ ጋር ዜሮ ነው፣ የሚቆጠር ነገር የለም፣ እዚህም የሚቆጠር ነገር የለም። ከዛም በኋላ እዚህ ጋር ትገባላችሁ። እዚህ ከገባችሁ በኋላ ይኸው ብዙ ሀገር አለ። ይኸው ካናዳ፣ ጀርመን፣ ዩናይትድ ኪንግዶም ምናምን ምናምን እያለ እነዚህ ሀገሮች አሉ ማለት ነው። ከእነዚህ እናንተ ፍለ የሰራላችሁን እየመረጣችሁ ታደርጋላችሁ። ከዛ ደግሞ ወደዚኛው እንግባ፣ እዚህ ታችኛው ላይ እንገባለን። ታችኛው ላይ እዚህ ጋር ስንገባ እንግዲህ የሳውዲ አረቢያ እኔ የሳውዲ ስለምኖር በሳውዲ ነው የምሰራው ማለት ነው። ግን የሚፈልግ ሰው በሌላ ሀገር ሞልቷል። ይኸው ሀታ ኢትዮጵያ አለ፣ የኢትዮጵያ ራሱ አለ። የሌለ ሀገር የለም። በጣም የብዙ ሀገር ነው ያለው። ስለዚህ እናንተ የምትፈልጉት ሳውዲ አረቢያ ከሆነ ያላችሁ የሳውዲ አረቢያን ታደርጋላችሁ ማለት ነው። የሳውዲ አረቢያን ትጫኑና የሳውዲ አረቢያን ታደርጋላችሁ ማለት ነው። ማሌሽ ሌላ ሀገር ላይ ያረኩት ቆይ ምን ሆኖ ነው? ኧረ እባክህ አይዋ ወዴ ላይ ነው የምስቡት? እንደዚህ እያደረጋችሁ ቀስ እያላችሁ ሳዑዲ የሚል ይመጣላችኋል። ሳዑዲ ላይ ነው የምታደርጉት ማለት ነው። ሳዑዲ ማሌሽ ሰዓት ጊዜ ፈጅባችሁ። ዙሮ ለእናንተ ለማሳመን ያክል ነው። ይሄ ብዙ ሀገር አለ። ከዚህ መርጣችሁ ቀስ ብላችሁ አሁን እንግዲህ ሲሪን የሌላ ሀገር ነው። በጣም የብዙ ሀገራት ነው ያለው። በጣም የብዙ ሀገራት ይኸው ሳዑዲ መጣ ነው። ሲቲስ ዘይን ይሄ ሰዋ ራሱ የአስር ብር አለ። ዘይን እንደገና ቪፒ ስሪ በአስር ብር እና በአስራ አምስት ብር አለ። በጣም እዛ ውስጥ ስገቡ ለእናንተ ለማስረዳት አሁን ይህን ሁሉ ብዙ እንትን ማን ዩቱብ እና ሶሻል ሚዲያ ራሱ ይሄ ዘይን የሚሰራለው ዘይን ብዙ ነገር አለው እና ስለዚህ እናንተው እየመረጣችሁ ታደርጋላችሁ። እኔ የማደርገው አሁን ዘይን ፍሪ ላይ ነው። ሹፉ በደንብ የምታወት ማለት ነው። ውሸት ምናምን እያላችሁ ኮሜንት ቦታ ላይ እንዲያጽፉ ነው። እኔ ሀቅ ነው የማወራው። ይኸውና ዘይን ፍሪ ኦኬ። ከዛ ያው ጀርመን ነው። እስኪ ሹፉ ይኸው ከፈተ። ይኸው ይህን ይመስላል ማለት ነው። እና ምርጥ አፕሊኬሽን ነው። አውርዳችሁ ተጠቀሙበት፣ አያመልጣችሁ። በጣም ምርጥ አፕሊኬሽን ነው። እኔ ወድጄዋለሁ። እናንተ ማውርዱና ገንዘብ ከምትሞሉ በነፃ ተጠቀሙ። በነፃ መጠቀም እንዴት አትፈልጉም? እናም ማለት ነው እንደዚህ እየለፋው ደግሞ ላይክ ሰብስክራይብ ላይክ አድርጉ። ቪዲዮ አይታችሁ እስኪ ላይክ መጫን እናንተ አሁን ጫን ማለት ምን ይጎዳችኋል? ስለዚህ ላይክ ሰብስክራይብ ሼር አድርጉ ማለት ነው። እና ያልገባችሁ ነገር ካለ ደግሞ ኮሜንት ቦታ ላይ ዱቅ አድርጉ፣ ቶሎ መልስላችኋለሁ ማለት ነው። እና ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በቀጣይ ደግሞ ለሰዋን ይሄ እዚህ ላይ ጀርቤው
እምቢ ብሎኛል። ግን ሰዓት ሄድ እንጂ እንሞክረው ነበር፣ አብረን እንሰራው ነበረ። ግን ሰዓት ሄድ 10 ደቂቃ ሆነኝ አሁን። ስለዚህ ይበቃኛል። እስኪ ሰዋን ደግሞ በደንብ ሰዋና ሞባይልም ይሰራል፣ ብዙ አለው። ዘይንም ፍሬንድም ማነው ኒቫራ ምናምን ውስጡ አለ፣ አይቼዋለሁ። ግን እኔ እነዚህ ሸሪኮ እንትን ሲም ካርዱ ስለሌለኝ ሸሪሃው ስለሌለኝ ኒቫራ ምናምን የሚባለው አልጀረብኩትም። ስለዚህ ያለኝን የጀረብኩት ይህን ይመስላል። በሌላ ቪዲዮ ምርጥ ቪዲዮ ደግሞ ሌላ አፕሊኬሽን ከዚህም የተሻለ ምናምን ከተገኘ ይዤላችሁ እመጣለሁ። ግን ላይክ፣ ሰብስክራይብ፣ ሼር ማድረጋችሁ በተለይ ላይክ፣ ነባሮች በተለይ ላይክ አድርጉ፣ እንዱ ደግሞ አዲሶች ለዚህም ሰብስክራይብ አድርጉ ማለት ነው። ያላ ማሰላም።